ዶላር ጨምሯል። የኢትዮጵያ ብር ዋጋ የላትም በአሁኑ ሰዓት። ብዙ የኢትዮጵያ ብር ቢኖራችሁ ምንም ፋይዳ የለም። በአንድ እጥፍ ድርብ ሁሉም ነገር የጨመረ ማለት ነው። እጥፍ ድርብ የሚገርመኝ እኔ ምስኪኑ ህዝብ ምንም ዶላር አይኑን የማያውቅ አይኑን አይቶ እንኳን የማያውቅ ህዝብ ዶላር ጨመረ ብለ ሁሉም ኑሮ ሲጨምር አያሳዝንም? ወላሂ በጣም ከባድ ነው። ብቻ ሰላሙን አምጣልን። ክብር ለእናቶች። ቶብ ለመክፈት ያሰባችሁ እየሰራችሁ ያላችሁ በርተበሉ፣ ጠንክራችሁ ስሩ። ዶላር ጨምሯል 84 ብር በባንክ። ኦ ማይ ጋድ! በዩሮ ወይ ደግሞ በዶላር ነው የሚከፍላችሁ። ህግና ደንቡን አንድ በአንድ ስቴፕ በስቴፕ ከሞላችሁ ማለት ነው። ስለዚህ ስሩ፣ ጠንክሩ፣ በርቱ ትላለች አሚና ኮሜዲያ። ሰብስክራይብ ያላደረጋችሁ አሚና ኮሜዲያን በዚህ አጋጣሚ ሰብስክራይብ። አዚዛ ወይኔ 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 ወይኔ! እህቴ ምን አይነት ሆነ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት በልኝ ያልኩኝ፣ ዛሬ በአዲስ ቪዲዮ ከች ብያለሁ። የእናቴን ጓሮ አስጎበኛችኋለሁ። እስከ መጨረሻ ሰብስክራይብ፣ ላይክ እያደረጋችሁ ከኔ ጋር ሆኖ በመጀመሪያ ዛሬ በጣም አመሰግናችኋለሁ። በጣም ደስ ያለኝ ቀን ነው። ባይገርማችሁ 30 ሺህ ልሞላ 30 ሰብስክራይብ ቀረች። 30 ሰብስክራይብ ልዩ ዝግጅት ነው አደርገው። 300 ሺህን ቶሎ አስገቡልኝ። ለቤቴ አዲስ የሆናችሁ በአሁኑ ነው የእኔ ቻናል ማለት ከዘረኝነት፣ ከእምነት፣ ከፖለቲካ፣ ከሰው ወሬ የጸዳ የራሴ ነገር ምለቅ ቤት ነው ማለት ነው። ስለዚህ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ፣ አዳዲሶችም ማለት ነው። አበረታቱኝ። ካሜራማን ትሆናለች ብዬ ጠርቻት አጣሁኝ። ወይኔ አዚዛ፣ ልጆች አይቀመጡም እዚህ ለጫውታ ማዞር መዞር ነው ብቻ። እና ሰብስክራይብ አድርጉ። ሀሮይ ኬንተሩ ምን ሰብስክራይብ አስቲንኬ ናቸው ተከታተለ ቻናል ላይ ያንክ ኔት ያጀማ እና እስቲ አንዴ ተጎበኝተን እንመጣለን። ወደ ጓሮ ምናምን ገብቼ አላቅም። ባይገርማችሁ እና በቆሎ ደርሷል ያሉ ኩትኮታ ደርሷል። ዘንድሮ እንዴት ነው ማታግዥ ምናምን ትላለች ማለት ነው እናቴ። ዘንድሮ ምንም አላገዝኳትም። የራሴ ቤት እንደምታውቁት ፉን እያን ምንም ነገር አላገዝናት። አሁን ደርሷል። ባይገርማችሁ በእጇ ነው የተከለችው። በሬ እንኳን የለም። ባይገርማችሁ እና ማለት ነው እንዳልኳችሁ አዲስ የሆናችሁ ሰብስክራይቧን እየገጫችሁ በቅርቡ 300 እንገባለን። ደስታችን ፏፍሽ ብለን ኢንሻአላህ ከምስኪኖች ጋር እናሳልፋለን። ብዙ ልዩ ልዩ ፕሮግራም አዘጋጅቻለሁ። እናንተ ብቻ ሩጫችሁ ወደ 300 ሺህ ኢንሻአላህ። ያለማ ያለመበት ይደርሳል። ያሰባ የሰራ መድረሱ አንድ ቀን አይቀርም። ያው ምንድነው የሚባለው እንቁላል ቀስ በቀስ ነው ወደ እንትን ልቅት ይቀየራል። ልክ እንደዛ እኔ ደግሞ የሰው ወሬ አልሰራም፣ ፖለቲካ አላወራም፣ ምናምን ትሰ ምንም ነገር የጸደ ቻናል ነው። ባይገርማችሁ ማለት ነው በቻልኩት በራሴ ጥረት እስከዚህ ማድረሴ ጎበዝ አይደለኝ። ባይገርማችሁ ማለት ነው በራሴ ጥረት በትንሹ እየሰራሁኝ ይኸው ዛሬ አልሐምዱሊላህ ወደ 30 ሺህ ልንገባ ነው። 30 ሺህ እና አልሐምዱሊላህ እናንተንም አመሰግናችኋለሁ። እስከ ዛሬ የምታበረታቱኝ ከኔ ጋር ያላችሁ ከልብ አመሰግናችኋለሁ። ጓሯችን እንደምታ ይሄ የከብቶች እንትን ደረሳችሁ ነው። እንደምታ የከብቶች ሳር፣ በቆሎ ያው እንደምታው ደርሷል። ይሄ ሁሉ ማሳ ክብር ለእናቶች። ወላይ በሬው እንኳን የለም እኛ ጋር ታውቃላችሁ። አሁን እንትን ነው ያኔ መሬት ተሽጦ በቃ ከተማ ሆኗል ማለት ነው። በእጇ የኮተኮተች በእጇ ነው ይሄን ሳር የተከለችው፣ ያን በቆሎ ያደረሰችው በእጇ ኮትኪታ ተክላ ማለት ነው በቆሎ ምናምን። እና በጣም ይገርማችኋል የእናቶች ጀግንነት። ወላይ ክብር ይገባችኋል ለእናቶች። በሬ ነበር ድሮ የምናርሰውን በሬ የለንም። እና እንደዚህ በዚህ መልኩ አድርሳለች ማለት ነው። ሁሉንም በእጇ ነው የተከለችው። ጀግና ናት እናቴ። ባይገርማችሁ ጀግኒቲ ናት። ይሁት ደርሷል። አሁን ትንሽ ነው የሚቀረው። ጉባ ማይሊዮን ጠኒ ቀረጨውን ክነ ባለፈው የቀረጽኩት ቪዲዮ እኛ ጋር አይደለም ትንሽ ከኛ ራቅ ይላል። ጉባ የሚባል ቦታ ነው።
እኛ ጋ ብዙም አይደለም፣ አሁን ገና ነው። ትንሽ ይቀረዋል፣ አልደረሰም ማለት ነው። ሁሉም ጋር እንደዚህ ነው። ይሄ አጎቴ እዚህ ግቢ ውስጥ ማለ እንደምታ የማንም አልደረሰም ይቀር እና እናትዋ ጀግና እናት ናት። እንደምታ በእጇ ኮትኩታ ይሄ ሁሉ ከዛ ቀጥሎ እስከዛ እሷ ናት ተተከለችው። ባይገርማቸው እና ክብር ለእናቶች፣ ክብር ለአርሶ አዳሮች። ወላሂ በጣም ጀግና ናቸው። ጀግና ማለት ብቻ አይገልጻቸው እና የመዳም ቅመሞች አይዟችሁ፣ አብሽሩ። አንድ ቀን እንደዚህ ማሳችሁ ቤታችሁን ሰፈራችሁን ትጎበኛላችሁ፣ እንደዚህ ፏትላላችሁ ብዬ ተስፋ አደርጋለሁ። ጠንካራ ሁኑ። ዋና መጠንከር ነው። ሁሉም ያልፋል፣ የማያልፍ ነገር የለም እላችኋለሁ። ጠንከር ብላችሁ ዛሬ ከሰራችሁ ነገ ያልፍላችኋል። ጫት ሀራም ትላላችሁ። እንግዲህ ሁሉም ጓሮ አለ ጫት፣ እንደምታት በሁሉም ጓሮ ጫት አለ። ምንም ማድረግ አልችልም፣ ምንም ማድረግ አልችልም። እና ተጎብኝቼ መጣሁ። እኔ ዛሬ ገና ማየቴን ወላሂ ከተከለች ከወጣ ጀምሮ አይቼ አላቅም፣ ጓሮ ገብቼ አላቅም። አይገርምም? ዛሬ ገና ከእናንተ ጋር አየሁኝ። የሚገርም ማለት ነው። እና ላይክ አድርጉ፣ አይነት ፍጥጥ ያላችሁ ሰብስክራይብ አድርጉ እላችኋለሁ። አሜያቸው ልጁን እና ሰብስክራይብ አድርጉ፣ ላይክ አድርጉ። ሹክራን ከኔ ጋር እስከዚህ ስለቆያችሁ ከልብ እናመሰግናለን። ዶላር ጨምሯል። የኢትዮጵያ ብር ዋጋ የላትም በአሁን ሰዓት። ብዙ የኢትዮጵያ ብር ቢኖራችሁ ምንም ፋይዳ የለም። በአንድ እጥፍ ድርብ ሁሉም ነገር የጨመረ ማለት ነው። እጥፍ ድርብ የሚገርመኝ እኔ ምስኪኑ ህዝብ ምንም ዶላር አይኑን የማያውቅ አይኑን አይቶ እንኳን የማያውቅ ህዝብ ዶላር ጨመረ ብለው ሁሉም ኑሮ ሲጨምር አያሳዝንም? ወላሂ በጣም ከባድ ነው። ብቻ ሰላሙን አምጣልን። ሁሉም ነገር በጣም ጨምሯል። ዶላር ሲጨምር በባንክ የራሱ ዶላር ወደ 84 ብር ሆነ አሉ። እንግዲህ ጠንክሩ፣ በርቱ ዩቱበሮች። በ58 ብር ሂሳብ ነበር ዩቱብ መጀመሪያ የሚገባልኝ ማለት ነው። አሁን 84 ብር በባንክ በሀዋላ ደግሞ ከዛ በላይ ነው። 150 160 እንደዛ እና የኛ ብር በባንክ ቀጥታ ነው የሚገባው። በባንክ ጨምሯል። መጨመሩ ግን ምንም እኔ ብዙም አላስደሰተኝም። ምክንያቱም እኔ ስለማገኝ ሳይሆን እዚህ ኢትዮጵያ ሲመጣ ብሩ ምንም አያደርግም። ለምሳሌ ብዙ ብር ይመስላችኋል፣ ምንም አያስገዛችሁም። ባይገርማችሁ እና በጣም ነው የሚገርመው። ለማንኛውም ጠንክሩ፣ ስሩ። ከሰራችሁ ምንም 100 ብር ይግባ 200 ይግባ አይመለከተንም። ሰርታችሁ ካገኛችሁ ትኖራላችሁ። በቃ ተፍተፍ በሉ፣ ስሩ። በተለይ ዩቱበር የሆናችሁ ዩቱብ እየሰራችሁ ያላችሁ ጠንክሩ፣ በርቱ፣ ስሩ ይላችኋለሁ። ምክንያቱም ከሰራችሁ ታገኛላችሁ። ስታገኙ ደግሞ ፏፍሽ ብላችሁ ትኖራላችሁ ማለት ነው። ስለዚህ ዩቱብ ለመክፈት ያሰባችሁም ከፍታችሁ ስሩ። በዩቱብ ቀጥታ የሚገባላችሁ ወይ ሂሮ ወይ ዶላር ነው። ስለዚህ ሂሮ ለራሱ ከዶላር በላይ ነው ማለት ነው፣ ሂሮ ማለት። ስለዚህ ጠንክሮ በርቱ፣ ስሩ። ለመክፈት ያሰባችሁም ደግሞ ክፈቱ። እኔ ራሱ ስለ ዩቱብ ብዙ እውቀት የለኝም፣ ግን በዩቱብ ላይ ስለ ዩቱብ ስትፈልጉ እያንዳንዱ ሰርች ታደርጋላችሁ። የዩቱብ አከፋፈት የዩቱብ አጠቃቀም ብላ ሰርች ስታደርጉ ሁሉም ነገር ትምህርቶቹ ይወጣላቸዋል ማለት ነው። ዩቱብ ላይ ሁሉም የሚያስተምር ቪዲዮዎች አሉ። ስለዚህ ክፈቱ፣ ስሩ። ዶላር ጨምሯል። በዶላር ነው ተካፋይ የምትሆኑት አባት ያ እና ከፍታችሁ ስሩ። ዩቱብ ለመክፈት ያሰባችሁ እየሰራችሁ አላችሁ፣ በርታ በሉ፣ ጠንክራችሁ ስሩ። ዶላር ጨምሯል። 84 ብር በባንክ ማይ ጋድ እና ስሩ። ሰርታችሁ ስትሰሩ በጣም ፋፉሽ ያለ ኑሮ ነው የምትኖሩት። ካልሰራችሁ እንግዲህ ያው ታውቃላችሁ፣ መኖር አይቻልም በዚች ምድር ስራ ሳሰሩ። ስለዚህ ስሩ። ለመክፈት ያሰባችሁም ክፈቱ፣ ስሩ። በዩሮ ወይ ደግሞ በዶላር ነው የሚከፍላችሁ። ህግና ደንቡን አንድ በአንድ ስቴፕ በስቴፕ ከሞላችሁ ማለት ነው። ስለዚህ ስሩ፣ ጠንክሩ፣ በርቱ ትላለች አሚና ኮሜዲያ። ሰብስክራይብ ያላደረጋችሁ አሚና ኮሜዲያን በዚሁ አጋጣሚ ሰብስክራይብ አድርጉ።